ሰላም ሰላም፣ ውድ የተበች ሳ ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? እንግዲህ እግዚአብሔር ያክብርልኝ ብያለሁኝ፣ ላደረጋችሁልኝ መልካም ስራ መልካም ነገር። እንግዲህ ውለታችሁን መላሽ ያደርገኝ ነው የምለው፣ ሌላ ምንም አልልም። 1000 ሰብስክራይብ በሀያ ምናምን ቀን ውስጥ አግኝቻለሁኝ እና ይህ ደግሞ የእናንተ ውጤት ነው እና ምስጋናዬን ላደርሳችሁ እፈልጋለሁ ሁላችሁ። ከዚህ በመቀጠል እንግዲህ በጀመሪያ እጃችሁ እንድትተባበሩኝ የምጠይቃችሁ ነገር ምን አለ መሰላችሁ? ዋቻውሪ ደግሞ 4000 እንዲሞላልኝ አሁንም ቢሆን ትብብራችሁን እጠይቃለሁኝ ማለት ነው። ላደረጋችሁልኝ መልካም ነገር ሁሉ ምስጋናዬ በቻናሌ ስም ማለት ነው ላቅ ያለ ነው። እንደዚሁ አሁንም ቢሆን አዳዲስ በተለይ ለአዲስ ጀማሪ ዩቲዩበሮች መረጃዎችን ወደ እናንተ አደርሳለሁኝ። ቪዲዮዎቹን ደግሞ እንድትከታተሉልኝ እንድታዩልኝ አሁንም ቢሆን ጠይቃችኋለሁ ማለት ነው። እና ላደረጋችሁልኝ ነገር ሁሉ ምስጋናዬ ከልብ ነው፣ ምስጋናዬ ከልብ ነው። አዲስ ወደ ቻናሌ የምትቀላቀሉ ልጆች ቻናሉን ሰብስክራይብ በማድረግ የደውል ምልክቱን እንደዚሁ በመጫን አዳዲስ ነገሮችን ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንደዚሁ ላይክ ማድረጋችሁን ኮሜንት እንድትሰጡኝ ፈልጋለሁኝ። ይህንንም እንድታደርጉልኝ ነው የምጠይቃችሁ። መልካም ቀን ይሁንላችሁ።